ነብይ ደረሰ ላቀው በደቡብ አፍሪካ ታላቅ የወንጌል ስርጭትና የፈውስ ክሩሴድ በደቡብ አፍሪካ ከዲሴምበር 21 እስከ ዲሴምበር 25 ለአምስት ተከታታይ ቀናት በዚህ ልዩ የፕሮፌሲ የዴሊቨራንስ የሂሊንግና የፓወር ዴሞንስትሬሽን ፕሮግራም ላይ እግዚአብሔር ለኢትዮጵያ ብሎም ለአፍሪካ በኃይል ያስነሳው ነብይ ደረሰ ላቀው የእግዚአብሔርን ቃል በልዩ መገለጥ ለህይወታችን በጥልቀት ያካፍለናል። ዳዊት ታራሺያ የሚለው መንፈስ በላዩ ላይ ነበር። ስለዚህ በቃሉ ውስጥ እንደዚህ ይላል፣ ተራሮች ቢናወጡ ምድር ብትናወጥ ተራሮች ተነቅለው ወደ ባህር ቢጣሉ እኔ ግን አልፈራም። ታራሺያ እንዲሁም በልዩ የዝማሪ አገልግሎቱ የምንወደው ዝማሪ ተባረክ ታምሩ በድንቅ የዝማሪ አገልግሎቱ ያገለግለናል። ጌታ ምንም ቢመጣ ምንም ቢመጣ አልተወም ጌታ። በዚህ ታላቅ ኮንፈረንስ ላይ በተለያየ መንፈሳዊም ሆነ አካላዊ ጥያቄ ውስጥ ላላችሁ እንዲሁም የእግዚአብሔር ክንድ በሕይወታችሁ ውስጥ ሲንቀሳቀስ ለማየት በምትሹ ሁሉ ላይ የእግዚአብሔር ሰው የሚጸልይ ሲሆን አስደናቂ የትንቢት ጊዜ የሚገርመው ነገር አንቺ ሁለት ልጆች ሰጥቶሽ ነበር እግዚአብሔር። ሁለቱም አሁን በሕይወት የሉም። የሸቀጣ ሸቀጥ ምናምን ሥራ የጀመረ ሰው ማን ነው? እኔ ነኝ። አሰፋ ማን ነው? የራሴ ስም ነው። ራሳፋ ጅልቻ ምንህ ነው? ወንድሜ ነው። አንድ የተቀበረ ሰው ያለው ታምራት ሚል ስማ ያለው ማን ነው? ይሰው ታምራት ነው። ይሞቴ ነፃ መውጣት ዲሞንስትሬሽን እንዲሁም የፈውስና የተአምራት ጊዜ ይኖርናል። ስለሆነም በመላው ሳውዝ አፍሪካ የምትኖሩ ቅዱሳን በሙሉ ከዲሴምበር 21 እስከ ዲሴምበር 25 ለአምስት ተከታታይ ቀናት በተዘጋጀው ልዩ መንፈሳዊ ፕሮግራም ላይ በመገኘት የእግዚአብሔርን ድንቅና ተአምራት እንድትካፈሉ በጌታ ፍቅር ሁላችሁንም ጋብዘናችኋል። አዘጋጆች የደቡብ አፍሪካ ኤፍቢአይ ቤተክርስቲያን ከየተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ጋር በመተባበር አድራሻ 35 ቦማንት ስትሪት ቦይሰንስ ጆሃንስበርግ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ